ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ክያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሐሳባችሁን ምክራችሁን ደሞ ስላቀበላችሁን በጣም እናመሰግናለን። የዚህንም ሳምንት ፕሮግራም ደሞ ተከታትላችሁ እንደዚሁ ስክሪኑ ላይ ባሉት አድራሻዎች ሐሳባችሁን ምክራችሁን ልታካፍሉን ትችላላችሁ። ዛሬ እንግዳ አርገ የጋበዝኩላችሁ ፓስተር ገነነ ማስረሻ ይባላል። ከጄኔሬሽን ፎር ክራይስት ቤተክርስቲያን ደቡብ አፍሪካ ነው ወደ ኢትዮጵያ ዛሬ መጣው። በቆይታው ዛሬ አግኝቼ እንግዳ አርጌዋለሁ። ስለ ህይወቱ፣ ስለ አገልግሎቱ፣ በተለይ ደግሞ መንፈሳዊ ተጋድሎ ላይ ፎከስ አድርገን ከኔ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ፓስተር ዌልካም። ቴንክ ዩ። በጣም ደስ ብሎኛል ዛሬ እንግዳ ስለሆንክ። ያ በአጭር ቀን ቆይታ ነው ለአገልግሎት የመጣው፣ በዛ መካከል ነው ያስኩህና። አዎ ያው በርከት ያሉ ጥያቄዎች አሉኝ። ነገ ደግሞ ተጓዥነና እንዴት እንደማረጋቸው ወልዶ እግዚአብሔር ይረዳና እንግዲህ አንተም እድል ስለሰጠኝ እንግዲህ የእግዚአብሔርን ቃል ጫወት እግዚአብሔርን ቃል እንድንካፈል ቅዱሳንን በዚህ በእግዚአብሔር ቃል መልእክት ደግሞ እንድንደርስ ይሄን መድረክ ስለፈጠርክ አንተንም አመሰግናለሁ። እግዚአብሔርን አመሰግናለሁ። አቢ ቴንክ ዩ በጣም ፓስተር። ያው ፌስቡክ ላይ ሁሌ እንገናኛለን እና አገልግሎትንም በጣም በዩቲዩብ እንከታተላለን። ቅርብ ጊዜ ጥቂት ወራት ውስጥ አዲስ ማምለክ ያደረሽ ከብታችኋል አይተናልና በጣም የሚያምር ደስ የሚል ሰፊ ቦታ ላይና ጥቂት ከሱ ብንነሳ ደስ ይለኛል። ስለ ጄኔሬሽን ፎር ክራይስት እናውራ። ጄኔሬሽን ፎር ክራይስት ሚኒስትሪስ ኢንተርናሽናል ወይም ደግሞ ቱሉ ለክርስቶስ ዓለም አቀፍ አገልግሎት ወይም ቤተክርስቲያን ያው ደቡብ አፍሪካ ጆሃንስበርግ 2007 መጀመሪያ ላይ ጀምረን እንግዲህ ባለፈው ጃንዋሪ ፌብሩዋሪ ላይ 11ኛ ዓመታችን ያው አክብረናል። በዚህ ሁሉ እንግዲህ ትውልድ ለክርስቶስ መማረክ በሚለው ራእይ ቲቶ 2:14 መድኃኒታችንም ከአመጽ ሁሉ እንዲበጀን መልካሙንም ለማድረግ የሚቀናውን ገንዘቡም የሆነውን ህዝብ ለራሱ እንዲያነጻ ነፍሱ ስለኛ አሳልፎ ሰጠ የሚለውን እንግዲህ ለክርስቶስ የሚቀና ለክርስቶስ የገባውና ለክርስቶስ መልካም ስራ ደግሞ የሚቀና ትውልድን ለማስነሳት በሚለው ያው እንግዲህ 11 አመት ደርሰናል። ያው እግዚአብሔር ስለሆነ ያው ከእግዚአብሔር ስለሆነ እግዚአብሔር ይመስገን። በሁሉ ወጭስ የሚረዳው እግዚአብሔር ነው። በጣም ፈሳዊ ይሁን በሁሉ። ስለዚህ እንዳልከው ከእግዚአብሔር ስለሆነ እግዚአብሔር ይመስገን። አሁን እግዚአብሔር ደግሞ ሰፊና ጥሩ እግዚአብሔር መናመልክበት ቅዱሳን ደግሞ መናገለግልበት ስፍራ ሰጥቶናል። በዛ ሆነን ያገለግለን። በያደከው በኢትዮጵያ ካቶሊክ ቤተክርስቲያን ውስጥ መሰለኝ እስቲ ትንሽ አንሳሊ ስለሱ። አዎ ያው ካቶሊክ ስትመጣ አክቹአሊ ያው ሐዋርያዊት አንድ ቤተክርስቲያን አለች የሆነ ናሽናል ምናምን የምትሆን አይደለችም። አንድ ቤተክርስቲያን ነው ያለች በካቶሊክ። ያው ወላጆቼ ካቶሊክ ነበሩ። ከልጅነቴ ጀምሮ ካቶሊክ ቤተክርስቲያን ውስጥ ነው እግዚአብሔርን መፍራት፣ እግዚአብሔር ያለው ነገር መንፈሳዊ ነገር ለመንፈሳዊ ያለው ቀናት ያው የተጨመረብኝ ገና እዛ ካቶሊክ ውስጥ ሆኜ ነው። መልካም ነገር አይቻለሁ፣ ምሳሌ ምን አይቻለሁ። ወደ ወጣትነት መጥቼ ከዛም በኋላ የመዳን ጉዳይም እንደዚሁ ወደ ማወቅ የመጣሁትም እዛው ካቶሊክ ወጣት ማህበር ውስጥ እያገለገልኩ ነው። በካሪዝማቲክ በተሐድሶ እንቅስቃሴ ወይም የተሐድሶን ይሄ መንፈስ ቅዱስ ሙላትና የጸጋ ስጦታውን ካለው ነገር ጋር በዛ የሚያገለግሉ ቄሶች ደግሞ ይበልጥ ደግሞ አብርተውልኛል፣ ጠቅመውኛል። የመንፈስ ቅዱስ ሙላትም ኤክስፒሪየንስ ማድረግ ችያለሁ እና ከካቶሊክ ጋር እስከወጣ ድረስ እንግዲህ የነበረው ነገር የሚገርም ነው። አሁን ስትነግረኝ እንግዲህ ምንድን ነው ላይክ ወንጌልንም የሰማኸው እዛ ሆነህ ነው፣ የመንፈስ ቅዱስንም ነገር ኤክስፒሪየንስ ታደርግ የነበረው እዛው በቤተክርስቲያኗ እያለህ ነው እና አንዳንድ ጊዜ አይመስለንም። ለምሳሌ አንዳንድ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰዎች ፊል አያደርጉም የዳኑ እንዳሉ፣ ወይም እኛ ኤክስፒሪየንስ የምናደርገውን የመንፈስ ቅዱስን ህይወት ራሱ እንደሚኖሩ። በካቶሊክ ቤተክርስቲያን ውስጥ ይሄ እውነት ገብቷቸው መንፈስ ቅዱስንም ተቀብለው የሚኖሩ ሰዎች እንዳሉ አያስቡም። የግድ ገለል ብለው መውጣት እንዳለባቸው ያስባሉና ይህን ስትነግረኝ የተለየ ኤክስፒሪየንስ ላየው ነው። እና የምትጨምርልኝ ነገር ካለ አሉ? አሁንም ቢሆን ያው ምክንያቱም እምነት የምንለው ኢየሱስ ክርስቶስ እንደተሰቀለ፣ ስለ ሰው ልጆች ኃጢአት እንደሞተ፣ ከሙታን እንደተነሳ፣ በአብ ቀኝ እንደተቀመጠ፣ በዛ ውስጥ የኃጢአት ይቅርታ እንዳለ፣ የዘላለም ህይወት እንደሚገኝ፣ መዳን እንደሚገኝ ማመን ነው። ይሄ ነው የወንጌል መሰረት እውነት ማለት ነው። ቀጥሎ ያው መንፈስ ቅዱስ ሙላት አለ።
ምን አለና አሁን ካቶሊክ ቤተክርስቲያንም በቫቲካን ባለው እንትን የታደሰው እንቅስቃሴ እንደ ቤተክርስቲያን ተቀበላለች የመንፈስ ቅዱስ ምላትና የመሰለው እና አሁንም በዚህ ሰዓት ያው እኔም ያኔ ካቶሊክ ሆኜ ሚደነግጡ ነበር አንተ ካቶሊክ ሆነህ እንዴት እንደዚህ ታምናለህ እንዴት ትላለህ እንዴ ግን ያው አሁን in general malet of course inoral catholicum bel orthodoxum bel ኛም እኮ ወይም ደግሞ quotationus protestant የሚባለው ሙሉ ዳነ እኮ ለማለት ሁሉ ዳነ ነው ለማለት ያው ወደ ወንጌሉ እነሱ ሰው ገብቶታል ወይ የሚለውን መፈተሽ አለበት ያ ነገር ላይ አሁንም መሰራት አለበት እና ስለዚህ እዚህ ነው እዛ ነው ሳይሆን ምን ገብቶታል ምን ትሩዝ አለው የሚለው ነገር በደመስተጋባት አለበት ግን ከዛ በኋላ አየህ እነቱ ሲገባ እነቱ በገባ ቁጥር አብሮ የማይሄዱ እንደ እግዚአብሔር ቃል ያልሆኑ ነገሮች አሉ። እነሱን ስታነሳ ነው ከዛ በኋላ አብረህ የሚሄድ ቻሌንጂንግ የሆነ የሚመጣውና ከዛ በኋላ የቅዱሳን አንድነትና ህብረት ደግሞ በወንጌል እነት የሚያምኑ ቸርቾች ደግሞ ያው ማቀፍና በዛ ውስጥ ቅዱሳን መታቀፍ የሚኖርባቸው ለዚህ ነው በየአምናለሁ። ዛሬ እንደማገኘህ የሰሙ የናንተ ቤተ ክርስቲያን ልጅ ስለዚህ መጽሐፍ ሳትጠይቀው ተለፍ ብለውኝ ነበር የቅድስተ ቅዱሳን ለታዊ ዲቮሽን ነው የቅድስተ ቅዱሳን የጥሞና የቅድስተ ቅዱሳን የጥሞና መጽሐፍ ነው ዲቮሽናል ቡክ ነውና ላይክ በቀን ተሰልቶ የተጻፈ መጽሐፍ ነው ለዚህ ያሉ ልጆች ብዙ እየተጠቀሙበት እንደሆነ አቃለውና ጥቂት ስለሱ ብናነሳ ብዬ ነው። እሺ እሺ። ቅድስተ ቅዱሳን የቅድስተ ቅዱሳን ሚስጥሩ የቅድስተ ቅዱሳን ቅድስተ ቅዱሳን በተመለከተ በራሱ አንድ ሌላ ያው መልእክት አለ ከዚህ ቀጥሎ የሚሆነው መጽሐፍ ማለት ነው። ስለ ቅድስተ ቅዱሳን ስለ ቅድስ ስለ ሊቀ ክህነቱ ያለው እዛ ውስጥ ያለው ሚስጥር ግን በዛ ውስጥ ያለው መነካት ነው ወደዚህ አመጣ ወጭ ቃል በየቀኑ የእግዚአብሔርን ፕሬዘንስ ወይም ህሎት ኤክስፒሪየንስ እንዲያርጉ ከቃሉ ጋር ግንኙነት እንዲኖራቸው ያው የጥሞና መጽሐፍ በየቀኑ ማለት ነው ከጃንዋሪ ጀምሮ እስከ ዲሴምበር መጨረሻ ድረስ እንግዲህ አሁን በእኛው ዛው በመንጠቀምበት ካላንደር ነው ያ ያ ያ እና ከዚህ ቀደም በአመት 3 ጊዜ 4 ጊዜ የ3 ወር ነው 4 ጊዜ እንደዚህ ያለ ይወጣ ነበር አሁን የአንድ አመት አርገን ጠርዘን ለአንድ ሳምንት ታጅነት ያለው መልእክት እምነት ላይ ሊሆን ይችላል አንደኛው ሞቱና ትንሳኤው ላይ ሊሆን ይችላል አንደኛው ስለ ታጅነት ያለው ለመጽሐፍ ቅዱስ ጥናትም ግሩፕም ሆኖ ለማጥናት በግሩፕም ሆኖ ለማጥናትም በቀን ያው አንዳንድ ያለብን ቻሌንጅ ምንድነው ዛሬ ምንድነው ማነበው ስለዚህ ብዙሃኑ ድንገት ዛሬ ይሄን ከፍቼ ላምብ ምን ይላል የሚለው ይሄ አትሊስት አንድ ጥቅስ ሰጥቶ ከጥቅሱ ተነስተው ደግሞ ማብራሪያ ያግዙ ጥቅሶችም ኖሮ ማብራሪያ የሚሰጥና በቀን አትሊስት ይሄ ይያለው ይሄ ገብቶኛል ብሎ ወደ መስራ ቤቱም ይሁን ወደ ትምህርት ቤቱ ሲሄድ ለሌላው ማካፈል የሚችለው ነገር እንዲኖር እንግዲህ እግዚአብሔር ነገር ምንድነው ደረጃ በደረጃ አንድ ሰው በቀን አንድ ቃል ከያዘ በሰባት ቀን ሰባት ከያዘ በ30 ቀን 30 ከያዘ ዴቨሎፕ ይሆነ ከሄደ በተለያየ አቅጣጫ ተጠቃሚ ይሆናል ተጠቃሚ ይሆናል ያ ወደኛ ተጠቃሙ ነው ወደኛ የሚደርስበትን ሐሳብ የለም አው እንግዲህ አሁን አንተም ስትመክረኝ ነበር መስከረምና የጃንዋሪ ቢሎን መስከረም አፍጥታረገው እንደዚህ አርገው ደሞ ያልከኝ ነው እንግዲህ ውጭ ላሉትና አማዞን አክሰስ ለሚያገኙ ቶሎ እዛ ላይ ይችላል አሁንም ቢሆን እናለን እዚህ ደሞ እንግዲህ ወደ መስከረም ደሞ እናመጣለን ያ ካላንደሩን እንደለን ደግሞ በሰፊው ደግሞ እዚህ ደግሞ አንዳንድ ጊዜ የግድ አሁን መጽሐፉ ከጃንዋሪ 1 ጀምሮ እስከ ዲሴምበር ይሄዳል የግድ ጃንዋሪ first መጀመር ላይ ኖርበት ይችላል አንድ ሰው በዛሬ በተባገኘው ቀን ጀምሮ ግን በአግባቡ መጽሐፉን ጨርሶ አመቱን ሙሉ ግን ኢኩፕድ ሊሆንበት የሚችልበት ትልቅ እድል ነው እነት ነው ማለት ዛሬ ሰው መጽሐፉን ሲያገኝ ምንም ወሪ ውስጥ ይሁን ሰው ለመብላት ሌላ ምግብ ለመብላት እኮ ጃንዋሪ አይጠብቅ ሰው በቀን ከቀኑ ጋር ተገናኝቶ ዛሬ ምን ላብብ ሲል እንዲስተካከል እንጂ ከዛሬም ጀምሮ ያው አንድ አመት 365 ቀን ነው ስቲል ዞሮም ያገጥማል ባይዘው በ3 ወር በ4 ወር ሲጠቀሙ የነበረ እንደገና ነው ሁሉ ግዜ አዲስም ይሆን ሲመሰክሩ እንደገና አሁን ይሄኛው በዚህ መልኩ ታትሞ ሲመጣ ለነሱ አዲስ ነው ለነሱ ብቻ ሳይሆን እኔም ራሴ ከፍቼ እንደገና ስታነበው ሚደግ እኔ የጻፍኩት አይመስለኝምና እማርበታለሁ አገኛለሁ እነቱን ደሞ ሳይው
የሆነ የጻፍኩት አይመስለኝም ለምን ተመለሶ እኔ ነው የእግዚአብሔር ቃል ሲናገረኝ ስለማገኘው በጣም ደስ ይላል የእግዚአብሔር ቃል ያውና የሚሰራ ነው የማያረጅ ነው እና አንዳንዶች የቀኑ ቀን ፕሮፌቲክ ሆኖ ያገኙታል ትንቢት ሆኖ ያገኙታል አንዳንዶች ባላቸው ዕውቀት ላይ ደግሞ እየታነጹ እንደሄዱ ደግሞ ይመሰክራሉና በዚህ ብዙ ቴስቲሞኒዎች ብዙ ምስክርነቶች የመታነጽም ቢሆን ኢምፓወርድ የመሆንም ቢሆን ብዙ ምስክርነቶች አሉ። ኦንላይን ለሚከታተሉን አድራሻው እናደርጋለን። ምናልባት አገር ስላሉ ግን ያው በቅርቡ ደግሞ ተስተካክሎ መስከረም ላይ ጃንዋሪ መስከረም ሆና ተመጣለች ነው። ግን ለሌሎች አገልግሎቶችም ምናልባት ጠቃሚ ሆኖ ነው ስላየሁት ነውና አንዳንድ ጊዜ የመርጃ ማቴሪያል እጥረት ብዙ ጊዜ ይስተዋላል። መጻፎች አሉ በርግጥ የተለያዩ ጠቃሚ የሆኑ በተለያዩ ሩሶች ላይ ግዙ እንዲ መርጃ መሳሪያ ሆኖ በመቅረብ ደረጃ ትንሽ ክፍተት ያለ ይመስለኛልና ያን ለመሸፈን እንደነ መጻፎች በጣም ጠቃሚ ናቸው ነው። መቼስ መጽሐፍ ጉዳይ ላይ ያው ብዙ ሪሶርስ መኖር አለበት። ሱፐርማርኬቶቻችን ብዙ ናቸው በየምግብ አይነቱ እንደምንፈልገው አለ። ያንን የሚያቀርቡልን በዛ የሚተጉ አሉ። ስለዚህ ቤቶቻችን ፍሪጆቻችን ሙሉ ናቸው እና ሁልጊዜ የፈለግነው ሰዓት ወጥተን እናነሳለን። ያው ሰው ደግሞ ዳግም ከተወለደ በኋላ ደግሞ መብላት አለበት መጠጣት አለበት ማግኘት አለበት። ስለዚህ እኔና እንደኔ አይነት የተሰማሩ ላይ ኦፍ ኮርስ እዳ አለብን የመስራት ማቀረብ እንደየእድሜው ይሁን እንደየደረጃ ይሁን አይነቶችን አንድ ጊዜ በጥሞና ይሁን ሲዘን ይሁን ቶፒካል ይሁን መጽሐፍን ያው ቴክስት ላይ ተንተርሰን ወይም አንድ መጽሐፍ ላይ ይሁን እና እየተሰሩ ያሉ ይመስለኛል። በቂ ጥና ስላላረኩ ደው አፍሪካ ማለት ወደኛ የመምጣቱ እንትኑ ብዙ አላየሁም። በቂ ነው በቂ አይደለም? አዎ ማለት ሰው ብዙ እየዳነ ስለሆነ ብዙ ነገሮች ስላሉ ደው መቼም ቢሆን በቂ ነው አንልም። ዛሬ አንድ መጽሐፍት መደብር አይቼ ነበር። ያው አንዳንድ እግዚአብሔር ሰዎች የጻፏቸው መጽሐፍቶች ርሶችን አይቼ ገዘዋቸው አሉ ያየኋቸው በእኛው አገር ማለት ነው። እሱን አይቼ ኢንካሬጅ ዶኛለሁ ደስ ብሎኛል። ግን ያው መከሩ ሰፊ ነው በጣም ሰፊ ነው በጣም ለኛም እኮ ያስፈልገናል። እኔ ላንተ ምጽፎ አንተ ለምጽፎ እኔ ለአንዱ ደሞ ስቲል ለኛም በጣም ሪሶርስ አስፈልጋለ። ያ እንደገና ወንጌሉ ደግሞ አገርኛ ሆኖ ሲመጣ ጥሩ ነው። በጣም ሆነት ነው ያ የራስን ኮንቴክስት በሚያክሰው ካልቸርን በሚያክሰው ሆኖ ሲመጣ ደግሞ ጥሩ ነውና እንግዲህ እንሰራለን። በዛም ደግሞ እግዚአብሔር ጸጋ ይረዳናል። አሜን። ዛሬ በተለይ በጣም በስፋት ብንጫወት ደስ የሚለኝ ከኤፌሶን 6 ተነስተን ስለመንፈሳዊ ተጋድሎ ትንሽ አንዳንድ ሐሳቦችን እናነሳለን ክፍሉን ይዘን። ከዛ ፊት ግን ምናልባት ኤፌሶን 6:10ን ስለመንፈሳዊ ተጋድሎ ከማንሳታችን በፊት እንዲረዳን ከአንድ እስከ ስድስት ያለውን ሃይላይት ትንሽ ብትሰጠን ደስ ይለኛል። በጣም ጥሩ። እንግዲህ ያው ኤፌሶን 6:10 ጀምሮ ያለው መንፈሳዊ መጋደል ላይ ለመነጋገር መጽሐፉን ማየቱ እውነት ነው ይረዳል። ምክንያቱም ኤፌሶን ከሌሎቹ መጽሐፍቶች ጳውሎስ ከጻፋቸው መጽሐፍቶች ለየት የሚያደርገው ነገር አለ። ሁኔታን በወቅቱ የነበረውን ችግር ይሁን ወይም ግጭት ይሁን ወይ የሐሰት አስተምሮ ስለነበረ ከዛ ተንተርሶ ያንን ለማረም የጻፈው ሳይሆን ግን ያለውን እግዚአብሔርን ጠቅላላ ምክር በክርስቶስ ኢየሱስ ያለውን ምንድነው ማመን ያለብን እንዴት ነው መመላለስ ያለብንን ብሎ ያስቀመጠው ነው። ምክንያቱም ቆሮንቶስ በመካከል ግጭት ስለነበረ ጥያቄ ስለነበረ ጥያቄያቸውን ሊመልስ የሰማውን ኮንፍሊክት ደግሞ ለማረም ጽፎታል። እንደነ ተሰሎንቄ አንዳንዶች የተመሰሉም አንዳንድ ትምህርቶች ስለነበሩ ማስተካከያ ነበረበት። ገላትያ የሐሰት አስተምሮ እሱ ካስተማረ በኋላ የነበረ ስለነበረ ምንድን ነበር እንደ በፊት የሰማችሁት እያለ ጽፏል። እዚህ በመካከላችሁ ይሄ እንዳለ ሰምቻለሁ ማላለም ግን ገና ከመጀመሪያ አንስተው እንግዲህ ሰላምታውን ከሰጠ በኋላ ከምዕራፍ 1 እስከ 3 ያለው በክርስቶስ ኢየሱስ እግዚአብሔር ስለሰራልን ስላደረገልን ስለሰጠን ምን እንደነበርን ከክርስቶስ በፊት ክርስቶስ ኢየሱስን ከተቀበልን በኋላ ግን ምን አይነት አይዴንቲቲ አለ? መባረካችንን መቀደሳችንን ልጆች መሆናችንን ህይወት መካፈላችንን ርስትን መቀበላችንን በመንፈስ ቅዱስ ማህተም መታተማችንን ከክርስቶስ ጋር መነሳታችንን ከክርስቶስ ጋር በአብቀ መቀመጣችንን በጣም በሚያስደንቅ ሁኔታ እግዚአብሔርን እያመሰገነ እግዚአብሔርን እያመለከ እግዚአብሔርን እየባረከ በጸጋው ባለጠግነት እየተደነቀ
ስለዚህ የጸጋውን ባለ ጠግነት ይያወሳ ምክንያቱም እንደ ጸጋውን ባለ ጠግነት መጣን በደሙ የተደረገ በዛነታችን ብሎ የእግዚአብሔርን ኔቸር እግዚአብሔር በምን ሁኔታ በክርስቶስ ኢየሱስ እንደተገለጠ ጸጋው የምህረቱ ባለ ጠግነት ሁለት ላይ ሲናገር ከወደደን ከትልቅ ፍቅሩ የተነሳ እና እንደ ምህረቱ ባለ ጠግነት ይላል ቸርነቱን ያነሳል ምዕራፍ 3 ላይ ፍቅሩን የፍቅሩ ስፋት ርዝመት ወርዱ ጥልቀቱ ከመታወቅ የሚያልፈውን ብሎ እንግዲህ በክርስቶስ ኢየሱስ እግዚአብሔር እንደዚህ ባለ ኔቸሩ ምህረቱ ቸርነቱ እኛን ከምን ወደ ምን እንዳመጣን እንግዲህ በደም አንድ ያለ ምንም አንድ ኢንስትራክሽን ሳይሰጥ ማለት ነው አድርጉ ሳይል እንደው ሲምፕል ኢንስትራክሽን ምንድና ጸልዩ ነው ጸልዩም ሳይል አድርጉ የሚለውን ነገር ሳይል ምክንያቱም ክርስትና የሚጀምረው በማድረግ አይደለም ክርስትና የሚጀምረው ተደርጎልሃል በሚል ነው የተደረገልህን ደግሞ በማወቅ የሚጀምር ስትራክቸሩን ኤፌሶን ማየት ምንችለው እንደ ብልሃተኛ አናጺ አለቃ መሰረትን ጣልኩ ስለሚል ቆሮንቶስ ላይ እንዴት መጣል እንዳለበት ስለሚያቅ ከአንድ እስከ 3 በእውነት በጣም አስደናቂ ነው እንደው ዛሬ ምዕራፍ 6 10 እንወያይ ስላል ስለዚህ እንጂ ያው እንደው ሞር በእንጫውት ሐሙስ ምሽት ላይ ያው ጀምር ያለው ኤፌሶንና ያው 1 2 3 4 5 ይያል እንግዲህ ወደ 11 12 ላይ ደርሰናልና እሱ ፋውንዴሽኑ ነው መሰረቱ ነው እዛ ላይ ካለ በኋላ ልክ ምዕራፍ 3 ጀምሮ እንግዲህ አንዳንዶች ለሁለት ይከፍሉታል ከአንድ እስከ 3 የሆንኩትን የተቀመጥኩበትን የገባው እሱ ለእኔ ያደረገልኝን እሱ ላይ ነው ከአራት ጀምሮ ደግሞ ከዛ በኋላ አንድ የሚደጋገም ቃል አለ ስለመመላለስ ወክ ስለማረግ ቤትኛው እንግዲህ ኤፌሶን ምዕራፍ 4 ቁጥር 1 ደግሞ እንግዲህ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ምን አረጋችኋለሁ ለምናችኋለሁ እኔ ስለኛ የሆንኩ ጳውሎስ ብሎ መመላለስ ሚባል ቤትኛው ነው የምትመላለሰው ከተባለ አንድ ሁለት እና 3 በተነገረልኝ ነህ በተባልኩት በተቀበልኩት በዛ ከፍ ባለ መጠራት በዛ ከፍ ባለ በረከት ደግሞ እንድትመላለሱ እና እንደ አምባሳደር ከመመላለስ በፊት አምባሳደር መሆን አለበት ያንተ እንደራሲ ነህ ተብለ አምባሳደር ነህ ተብለ ይሄ ነው ፕሮቶኮሉ ተብለ ክብሩ ይሄ ነው ተብለ በላሁን እንግዲህ እንደ አምባሳደር እንደዚሁ ደግሞ ምንበል ወካርክ ስለሆነ ከዛ 4 5 6 እንደ ተካፈል ነው እንድስል ያልተቀበለ ሰው መካፈል አይችልም ሳንሆን መመላለስ አንችልም በቅድስና ለመመላለስ መቀደስ አለብን የተቀደሰ በቅድስና መመላለስ ይችላል ስለዚህ እሱን ተናግሮ ነው እንግዲህ 4 5 6 4 ላይ ተመላለሱ ምዕራፍ 5ም ሲጀምር ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል እንደምንድን እንደተወደዱ ልክ ነው ከዛም በኋላ ቁጥር 2 ላይ በፍቅር ተመላለሱ ይላል ይቀጥላል እግዚአብሔር በክርስቶስ እንደዚህ እንደወደደን ብሎ ማለት ስለዚህ ስለመመላለስ ያወራልና እሱ ምንድነው ስለዚህ ምን ያው 1 2 3 ተቀብለናል 4 5 6 ደግሞ ምን እናረጋለን ወክ እናረጋለን ስለዚህ 4 ላይ ያው በተቀበልነው ከዩኒቲ አንጻር ከቅዱሳን አንድነት አንጻር ከዛ ይናገራል ከአስተሳሰባችን አንጻር ከቋንቋችን አንጻር ምዕራፍ 5ም በፍቅር ስለመመላለስም ይነግረናል በትዳሩስ በጋብቻ ከልጆች ጋር ከአለቆች ጋር ሁሉ እንግዲህ ምዕራፍ 6ም ብሎ ነው ከዛ ደግሞ እንደ ዋችማኒ ሴት ዎክ ስታንድ ደግሞ ምዕራፍ 6 ቁጥር 11 ደግሞ ሰይጣን ደግሞ የሚባል ኤኒሚ ስላለ ጠላት ስላለ ኦሬዲ ምዕራፍ 1 2 እንደዚህ ላይ ተነስተዋል ምንም እንኳን አሸናፊዎች ሆነን ከክርስቶስ ጋር ብንነሳም ከሰይጣን በላይ ብንሆንም ደግሞም ስቲል በዚህ ዓለም ላይ በስትራቴጂ የሚሰራው ስላለ እንዴት አድርገን ደግሞ ፋይት ማድረግ እንዳለብን ስፒሪቹዋል ዋርፌር እንዳለብን መንፈሳዊ መጋደል እንዳለብን ከማጋር ደግሞ እንደሆነ ከሱ ጋር ደግሞ ምንድነው መታጠቅ ያለብን እንዴት ሆነን ነው ወክ ማድረግ ያለብን የሚለውን ደግሞ ያሳያ 10 ይጀምራል ስለዚህ ካስቀመጥ ነው 1 2 3 የሆነበትን የተቀበልነውን እሱን ከዚህ ነው የሚጀምረው ከመራብ 6 ቁጥር 10 አይጀምርም ያ እሱን ተቃውሞ ከሚለው አይጀምርም ያ ከመቀበል ነው የሚጀምረው ከማወቅ ነው የሚጀምረው እኛው ከተቀበል ነው እኛውስ ካለ ከሱ ይጀምራል ከዛ በኋላ በመመላለስ ይገለጣል ጠላትን ደግሞ ልንቃወመው በሚገባ መጽሐፍ ቅዱስ በተሰጠን ደግሞ የተቀበልነው ነገር በተቀበልነው ድል ደግሞ መመላለስ ይቀጥላል እንዳለብን ያሳያል አንዳንድ ጊዜ ግን ለምሳሌ ከተለያዩ ሰዎች ጋር ስታወራ የምትጫወትበት ነገር አለ አንዳንድ ሰው ምራፍ 1 ምራፍ 2 ምራፍ 3 ላይ የቆመ አንዳንድ ሰው ያጋጥማል ወይም በዛ ሳይድ ላይ ብቻ
ተለጥጦ ሚያስብ አስተሳሰብ ያለው ኖ በክርስቶስ ተሰርቶልኛል በክርስቶስ አልቆልኛል በክርስቶስ ይሁሉ ሆኛለሁ በቃ ይሄ ነኝ እኔ የሚል ሰው ያጋጥማ አንዳንድ ጊዜ ደግሞ በሌላ ክንፍ ደግሞ የምታገኛቸው ሰዎች ኖ መስራት አለብን እንጂ ገና መኖር አለብን እንጂ ኖ አላለቀም ብሎ የሚያስብ አስተሳሰብ አለና ባላንሱ የት ነው ይሄን ሁለት ባላንሱ አንደኛ የኦርደር ጉዳይ ነው ብዬ አስባለሁ ቅድሚያ መሆን ያለበት ቅድሚያ መሆን አለበት መጀመሪያ መሆን ያለበት መጀመሪያ ቀጥሎ መምጣት ያለበት ቀጥሎ መምጣት አለበት ያው አንድ ቦታ ላይ ፖዝ አናረግም ሙሉ ፓኬጁን ማግኘት አለበት ስለዚህ እኔ እንደ እረኛ አለብኝ ብዬ ማሰብ ኃላፊነት እኔም ብሆን እንደኛ ያሉ እረኞች የሚከተሉንን የሚሰሙንን የሚያደምጡንን ያለውን ፉል ፓኬጅ የምንሰጥበት የማስተማር ዘዴውም ቢሆን ወይም ስርዓቱ ወይም ክፍሉ ያስፈልገናል እና ምክንያቱም ምናልባት ይሄ ነገር በአንድ እሁድ አጨርሰው በሚድዊክ ሰርቪስ ማጨርሰው ስለዚህ ምንድነው ያለን ካሪክለም ሚለው እዛ ካሪክለም ውስጥ መርዳት አለብን ግን አንድ ሰው ምዕራፍ 4 ከመሄዱ በፊት ምዕራፍ 1 2 ምዕራፍ 3 ኦፍ ኮርስ መታገስ አለበት ማለት ምዕራፍ 1 የተማረ ከሆነ ምዕራፍ ሲጽፍም እኮ ጊዜ ፈጅቶበታል ማለት ወደ ምዕራፍ 4 ለመድረስ ቆሞም ሲያስተምር ደግሞ ወደ ምዕራፍ 4 ለመድረስ ስቲል ታይም ያስፈልጋል መጨኮል አያስፈልግም ማለት አያስፈልግም ሳይሆንም ለው በመጀመሪያ ሰው በፍቅር ተመላለስ ከማለት በፊት የእግዚአብሔር ፍቅር ሊገባ ይገባል ነው ትክክለኛ ቴንክ ዩ ምዕራፍ 5 ቁጥር 2 ላይ በፍቅር ተመላለሱ የተባሉት ቁጥር 1 ላይ ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ የእግዚአብሔር ልጆች እንግዲህ ሚለው ቃራሱ አለው እንደተወደዱ ሲል ስለዚህ ዘ 1 2 3 ላይ ኦሬዲ የተወደዱ ልጆች እንደሆነ መሆናችንን አስተምሯል ስለዚህ አንድ ክላሲፍች አንድ ኦሪፍች ስለ እግዚአብሔር ፍቅር እግዚአብሔርኛ እንደሚወደን ታግሰን መማር አለብን ከዛ ደግሞ የሚቀጥለው ወር ስለተወደድን ደግሞ እናረጋለን እንወዳለን ለማለት ቀላል ነው ወክ ለማድረግ እዚህ ጋር መሰራት ያለበት ይሄኛው ፋውንዴሽን ነው ለአራት ለአምስት ለስድስት ይሄኛው መሰረት ነው እዚህ ጋር የተተከለ ሰው ቀላል ነው በቀላል እግዚአብሔር ፍቅር የገባው ሰው ወንድምህን ውደድ ይቅር እንደተባለ የገባው ሰው ይቅር በል ምክንያቱም ኤፌሶን 4 መጨረሻ ላይ እንግዲህ ክርስቶስም ይቅር እንዳላችሁ እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል ስለዚህ አንድ ሰው በመጀመሪያ ሊገባው አሜን ማለት አለበት በክርስቶስ እግዚአብሔር ይቅር ብሎኛል የሚለው አሜን ያለ ሰው በል ደግሞ አንተም ደግሞ እንዲሁ እግዚአብሔር በክርስቶስ ይቅር እንዳለ ወንድምህን ደግሞ ሲባል ቀላል ነው አንዳንድ ጊዜ ሰዎች ይቅር ለማለት የሚቸገሩት እዚህ ጋር ያልተሰራ ስራ አለ ለዛ ስለሆነ የኦርደር ጉዳይ ነው እና አንድ ሰው ምዕራፍ 1 ላይ ሆኖ በምዕራፍ 1 ኢንጆይ ማድረግ አለበት ብለሲንጉን በጣም ምዕራፍ 2 ላይ ሆኖ ኢንጆይ ማድረግ አለበት በሰዓቱ እና ምናልባት 2 ላይ ሆኖ አይ አንድ ሰው ካገኘው ኢንጆይ ያርግ ደስ ይበለው እግዚአብሔርን ያመስግን እና ግን ምዕራፍ 4 ላይ ደግሞ እንደርስለታል ምዕራፍ 5 ደግሞ እንመጣለታል እሱንም ደግሞ የማስተጣቀ ኃላፊነት አለ ስለዚህ ኦርደሩን ጠብቀን ፉል ፓኬጁ እኛ በክርስቶስ ከእግዚአብሔር ጋር ያለን ቢሆን በክርስቶስ ከቅዱሳን ጋር ያለን ቢሆን ከዛም በኋላ ደግሞ እንግዲህ በክርስቶስ በጌታና በኃይሉ ችሎት የበረታችሁ ሆኑ የዲያብሎስን ሽንገላ ተቃውሙ ዘንድ ሚለው እሱ ሁሉ ከ1-6 እኔ ኤፌሶን በጣም አስደናቂ መጽሐፍ ነው። ኤፌሶንን ማጥናት ሲጀምር በጣም በየለቱ እየተደነቅኩ ነው የመጣሁትና አንዳንድ ጊዜ ጓጓለሁ ኢቭን ከሰዎች ጋር ስንጫወት ራሱ በሱ ዙሪያ ቢሆን ደስ ሚል ያክል ይሆንልሃል ማለት ምን ያህል ጳውሎስ የሚያወራው ነገር በጣም ጥልቅ ነውና በጣም ደስ ይላል ማንነትህንም በደንብ ያሳየ ስለሚሄድና ሞሪያው ዛሬ መንፈሳዊ ተጋድሎ ላይ ነው ፎከስ እናደርገው ትንሽ እየተጠጋን እንድንሄድ ብዬ ነው አዲስ ኪዳን ላይ ስለ ሰይጣን ሊኖረን የሚያስፈልገው አመለካከት ወይም ሰይጣን አሁንስ ያለው ኦቶሪቲ ሰይጣን ብለን ስናስብ ስለ ጠላታችን ትንሽ አውቀን እንድንቀጥል ብዬ ነውና እንግዲህ ካነሳ ነው ኤፌሶን ምዕራፍ 6 ላይ ጠላት እንዳለን በርግጥ ጠላትን ሲያነሳው ኤፌሶን መጽሐፍ ላይ ለመጀመሪያ ጊዜ አይደለም ምዕራፍ 6 ቁጥር 10 ላይ ከዛ በፊት ምናልባት ምዕራፍ 1 ላይ አለቆችና ስልጣናት ከሚላቸው ውስጥ ተካተታሉ ቀጥሎ ምዕራፍ 2 ላይ ቁጥር 1 ቁጥር 1 እና 2 አንድ ላይ ተያይዞ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ሲል
أن ملكت عليه الذي أبي لوسم أدل فنتات استوفي فنتات استوسيل مرام عرات كتر حياة سبعت لين عليه كذا وحلا بكرس بجيتنا بحيلو شلوت يبرد تاجو نقوله يا أبي لوسم شنجلات كاموزن دي تلاجو كذا وحلا كتر عصر أولاد هون ما قدر لاجن كذا من ناقص عيدل من ناق على كوتش ناق السلطانات قار كزيم كجلا ما عالم جيوش قار بس ما يمسفر على كفاة من فساويان سراويت قارنو إنجي يلنال سلزي وارفير اندالة يوارفيرو عينت كتر عصر عندلاي سياسر الدا قلستين انمي تالات اندالة ياسر الدا ياو يمجم مراو من دنو بعد دماد متازازنو سيطان عكسس ياغينيو سوري حيل ياغينيو سلطان ياغينيو كزام بفيت سيطان بسو لجلاي حيلال نبرو سيطان اكزيابير كيرو بارغو فتروتي نبرو نغرغن كذا بحالا يودق انا يتطاله اغزابير لمن سلفلغو يودق انا يتطاله كذا بحالا انغدي سو لاي سينسا يمنايو املكو يميود ب ابابو بتنقول حيوانن ديسيب يارغه ياتاللنا كذا بحالا بزيچ مدل لاي سلطاننا هايلند ياغي اكسس زفطرات مراف 3 لاي ياغي اكل هونو ناغيوالن يراسو ملائكتنا اكزابير قال لميلو علاقوچنا سلطانات ميلو يراسو ستراكشر ينوروال جن كذا بحالا بسو لاي دمو ياو سو مولو لمولو كچالماو سر سلهونه سون سيغزا سلنبره يا چاله متازز نبرچ حطات كحطات قتلو علامتازز علامتاز قتلو حطات كحطات قتلو موت بلو بموت لاي دمو يبلاي هونو شيطان يسون ليج سيستدادرنا سيغزا ينبرو مالتنو سلازي افيسون 2:1 قطر 1 نا 2 لاي بماي تازز ليجوش لاي اندميسرو علاق افقاد እየታዘዛችሁ ይላልና ወደ እምነት ከመምጣታችን በፊት ስንታዘዝ ነበር መኖራችን ያሰጋል አናቀም ይሆናል ሆኖም ግን ለሱ በጣም በጣም ታዘዛጆች ነበር እና ግን ከዛ በኋላ ኢየሱስ ክርስቶስ ደግሞ ያው መጥቶ በሞቱና በትንሳኤው ደግሞ ያው ሞትን ሽሯል ማለት ሰይጣን በመጀመሪያ በሰው ላይ ያገኘው አክሰስ እንዴት ነበር ካልክ ያው በጉልበት አይደለም ተደባድቦ አይደለም አለመታዘዝናት ለብዙ ነገር የከፈተችው በአንድ ሰው አለመታዘዝ አንድ ሰው አለመታዘዝ ቀጥሎ ኃጢያት ገብቷል የሰውን የቸር ተበክሏል ኃጢያት ተከትሎ ደግሞ ሞት መጥቷል ሰይጣን ከዚህ ሁሉ ጀርባ መጥቶ ነው ሰውን የገዛው እንጂ ቀጥታ በአካል መጥቶ ሰውን አልገዛም አለመታዘዝ ለኃጢያት ኃጢያት ለሞት ከዛ በኋላ የሞት ካምፕ በላይ ደግሞ የሚያስተዳድረው ሰይጣን ኢየሱስ ክርስቶስ ደግሞ መጥቶ እነኝን ሁሉ ዲል አርጓል አለመታዘዝን በመታዘዝ disobedience but obedience ምክንያቱም እስከ መስቀል ሞት ድረስ ታዘዘ አለመታዘዝን በመታዘዝ ሊሽር እንደሚል ያቺ አክሰስ የነበረችው ያቆልፍ የነበረችው ኢየሱስ ሪዞልቭ አርጓል ቀጥሎ ደግሞ ኔቸራችንም ራሱ ኃጢያተኞች ነበር ከኃጢያት ጋር ደግሞ ከኔቸራችን ጋር ደግሞ ዲል ማድረግ ያለበትን ነገር ዲል አርጓል በመስቀል ላይ ኃጢያት ሆኗል እኛ እግዚአብሔር ጽድቅ እንድንሆን እግዚአብሔር ቃል ሲናገር እኛ በርሱ ሆነን እግዚአብሔር ጽድቅ እንሆን ዘንድ ኃጢያት ያለወቀውን እርሱም ስለኛ ኃጢያት አደረገው ይላል ስለዚህ እግዚአብሔር ጽድቅ ገብቷል አለመታዘዝን ተከትሎ ኃጢያት ገብቶ ነበር እዚህ ደግሞ አሁን በክርስቶስ ኢየሱስ ስራ መታዘዝን ተከትሎ ጽድቅ ገብቷል እዛ አለመታዘዝን ተከትሎ ኃጢያትን ተከትሎ ሞት ገብቶ ነበር አሁን ደግሞ ኢየሱስ ደግሞ ስቲል ከሞት ጋር ዲል ማድረግ ነበር በረበት አብርሃም ሁለት ላይ እንደሚል ያው በሞት ላይ ስልጣን ያለውን በመን እንዲሽር በሞት እንዲሽር ስለሚል ኢየሱስ ክርስቶስ ስለኛ ሞቶ ማለት ነው እና ድል በመንሳት ሞትን ሽሮታል ስለዚህ በክርስቶስ ኢየሱስ ምን ታውጆልናል ህይወት ስለዚህ ሞት በህይወት ተሽሯል ትንሳኤ የሚባለው ነገር መጥቷል ሰይጣን የነበረው ትልቁ አቅም ሞት የመጨረሻ የነበረው አቅም ሰይጣን በተናጠል ኃይል የለው ግን የነበረው ትልቁ አቅምና ኦፕሬሽን ያረጋግበት የነበረው ከሞት ጀርባ ነበር ሞት የመጨረሻው ነበር ማንንም ብሎ መጨረሻ ላይ ሞት ነበር ኢየሱስ ክርስቶስ ብቻ ግን ሞትን ድል ነሳ ሞተ ሞት ድል ለመነሳት ከውጭ ሆነ አሸንፍ ያለው አይደለም መግባት ነበረበት ሪንግ ውስጥ ሞት የሚባል ውስጥ ስለዚህ ሞትን ድል ነሳ ሰይጣን አለቀነትና ስልጣናትን ገፎ ኢየሱስ ክርስቶስ አዋርዶታል ስለዚህ ኢየሱስ ሲነሳ ደግሞ የምስራቹ ምንድነው ካልክ እኛም ደግሞ ከክርስቶስ ኢየሱስ ጋር ተነስተናል ስለዚህ የክርስቶስ በክርስቶስ ኢየሱስ መታዘዝ ጽድቅን አግኝተናል የዘላለምን ህይወት አግኝተናል አለመታዘዝን ተከትሎ ኃጢያትን ተከትሎ ሞትን ተከትሎ ሰይጣን ነበር እዚህ ደግሞ መታዘዝን ተከትሎ ጽድቅን ተከትሎ ህይወትን ተከትሎ ከእግዚአብሔር ጋር ሪኮንሳይል ሆነ አንድ ሆነናል ስለዚህ በእኛ በ ማኞች ላይ እኛ በክርስቶስ ኢየሱስ በመናመን ላይ ምንድነው የስልጣን ጉዳይ ላይና የኃይል ጉዳይ ላይ ስንመጣ እንግዲህ
ቆላሲያስ ምዕራፍ 1 ቁጥር 12 ከጨለማው ሱልጣን አዳነን ነው የሚለው። ጌታ አድኖናል። አሁን የሚያስተዳድረን እግዚአብሔር ነው። ኢየሱስ ጌታ ነው። አሜን። አሁን ሰይጣን የኛ በላይ ነበር። አሁን ነገሩ ተቀይሮ እኛ ከክርስቶስ ጋር ስንነሳ ከክርስቶስ ጋር እግዚአብሔር ደግሞ በቀኙ ሲያስቀምጠን ከአለቅነት ከስልጣናት ከኃይላት ከጌትነት ሁሉ በላይ ከፍ እንዳደረገው እኛም ከፍ ብለናል። ከፍ ብለናል። ኢየሱስ ኢየሱስ ሰይጣን እንደ መብረቅ ሲወርቅ አየሁት ይላል። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ይላል። ስለዚህ አሁን ኦቶሪቲ ተሰጥቶናል። ኢየሱስ እና ሰይጣን ኦፍ ኮርስ በተሰጠን ኦቶሪቲ እና ስልጣን ትክክለኛ ስፍራው ከእግራችን በታች ነው። ኢየሱስ ወደ ሰማይ ሲል ስልጣን ተሰጠኝ እንካችሁ ብሎ ነው የሄደው። ኢየስ። ስለዚህ እንደ አማኝ ያለንበትን መንግስት ማወቅ አለብን። ከጨለማው ስልጣን አድኖናል። ኦቶሪቲያችን ማወቅ አለብን። የተቀበልነውን ኃይል ማወቅ አለብን። ስለዚህ ከሰይጣን የትኛውም አይነት ፍርሃት ከሰይጣን ፍርሃት አይደለም። ሰዎችን ከሰይጣን ፍርሃት ነጻ ልናወጣ ወንጌልን ልብሰክ ሰዎችን ነጻ ያወጣን ወደ መንግስቱ ልናፈልስ እንግዲህ ይሄ ስልጣን ተሰጥቶናል ያለው። አሁን እንግዲህ ሰይጣን ታሪያ ያለው ቦታና ምንድነው ካል እዚህ ክፍል ላይ የሚናገረው ቁጥር 11 የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ ይላልና ምንድነው በአንደኛነት ያለው ስትራቴጂ? በአንደኛነት ያለው ስትራቴጂ እንደምታዩ የዲያብሎስን ሽንገላ ይላል። ስለዚህ አንተ ጋር አሁን ሰይጣን ጭራቅ መስሎ መመጥቶ ሊያስፈራራ ሊያሳድድህ አቅም የለው እንደዛም ደግሞ ከመጣ እንደማያዋጣው ደግሞ ያውቃል። ስለዚህ ኦቶሪቲን አውቀ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ብለ በመተቃወምበት የሚደርስበትን ያውቃል። አማኝ ሆኖ ግን ላያውቅ ይችላል። አለማው ግን ስቲል ለሰይጣን እድል ይሰጣል። ዋው። ማለትም ሰይጣንን መፍራት ይሄንን ያደርግብኛል ብሎ ማሰብ ያው በራሱ ፍርሃት። ስለዚህ ይሄ ግን ምንድነው ኢየሱስ ዋጋ ስላልከፈለለት ሳይሆን ይሄ ሰው ኦቶሪቲ ስልጣን ስለሌለው ሳይሆን የስሙ ስለሌለው ሳይሆን ግን አለማው። ስለዚህ ነው ምዕራፍ 1 ምዕራፍ 2 ምዕራፍ 3 ስናይ ፖዚሽናችን እዛ እናውቃለን። የተቀበልነው ነገር እናውቃለን። እሱን አውቀን ነው ሰይጣንን መቃወም የምንችል። ስለዚህ ትልቅ ሰይጣን የሚጫወተው ሰፊው እንትን ምንድን ነው ከተባለ ሽንገላ ነው። አንዱ ደግሞ ከዛ ውስጥ ደግሞ ኢግኖራንስ ወይም ደግሞ አለማወቅ። ምናልባት ትንሽ ወደ ኋላ መለስ ላረገ ነው። በተለይ ይህንን ክፍለ ጊዜ የሚከታተሉ በወንጌል ያላመኑ ሊኖሩ ይችላሉና እንዲህ ስንናገር ለነሱ መልእክቱ ቢደርሳቸው ብዬ ስለማስብ ነው። ከምን አንግል ነው አሁን ልክ እንደምናነሳው እኛ በክርስቶስ ኢየሱስ እሱ በመታዘዙና እሱ በሰጠን ህይወት እኛ ድል አርገናል። እሱ ድል አርጎ ሲነሳ አብረን ድል አርገናል። እና በክርስቶስ ኢየሱስ ስም ሰይጣንን እናባራለን። ኦቶራይዝድ ሆነናል። ፖዚሽናችን ደግሞ ከክርስቶስ ኢየሱስ ጋር ሆኗል። እና ግን ይሄንን ፖዚሽን ማግኘት አለባቸው ያምናለሁ። ለምሳሌ በጠላት ፍርሃት ስር ያሉ፣ በሰይጣን ፍርሃት ስር ያሉ፣ በተለያየ በበሽታ ወይ በተለያየ በሱ አገዛዝ ስር ይዞ ያስቀምጣቸው ምናልባት በወንጌል ያላመኑ ሰዎች ካሉ ይሄ ድል እንዳላቸው እንዲያውቁ እና ከዚህ ከጨለማ አሰራር ነጻ እንዲወጡ። ለምሳሌ አንዳንድ ሰዎች ወንጌል ስትነግራቸው በአባቴ በኩል የሚመለክ ወይ በእናቴ በኩል እንደዚህ አይነት ምፈራው አለና ወደዚህ በመጣ እሱ ደግሞ አታክ ያደርገ ጥቃት ሊያደርስብኝ ይችላል ብለው የሚያስቡና ይሄ ድል እንዳለ ምናልባት በዚሁ ለመንገር። አዎ ኦፍ ኮርስ። ያው የምስራቹ ምንድነው? ያው ኢየሱስ ክርስቶስ እኮ የመጣው ነጻ ሊያወጣን። ሰይጣን ጨካኝ ነው። እዚህ ላይ የሚለው ክፉ ይለዋል፣ ዊክድ ነው ማለት ከሱ ሳይ ስለሆንክ ለሱ ስለሆንክ አይራራ ጨካኝ ነው። ይሄንን ካደረክ ምንም አላረግህም፣ ይሄን ካረክ ግን እተውሃለሁ ሚል ነገር የለም። አረክም አላረክም ውለታም አለው አላልክ፣ ሰጠኸው አልሰጠኸው እርኩስ ነው። ምን ውለታ የሚቆጥር አይደለም እንዴ? ይሄ ዋንን እንዴት ብሎ እንደቀረበ አታየውም እንዴ? ይሄ እኮ የሆነው እንዴት ለስላሳ እኮ ነው፣ ንግግሩ እኮ እንዴት ያምራል እኮ የማታለል እንትንግበኋላ። ኮንሲኩዌንሱ ግን ምንድን ነው? የመጣው ነገር ምንድን ነው ስንል እስካሁን ድረስ የምናየው ነገር እኮ በዛች በማታለል ሲምፕል በምትመስል ነገር። ኢየሱስ ክርስቶስ ግን ያው ወደዚህ ምድር ሲመጣ እኔ
ሌባው ሊሰርቅና ሊያጠፋ ስለዚህ ይመጣል። የሰይጣን ዓላማ መስረቅ ነው፣ ማፍረስ ነው፣ ማጥፋት ነው። ስለዚህ ሌላ ለምንም አይመጣ እና ለምንም ደግሞ አይራራ ደግሞ ምንም ወደ ኋላ የሚመለሰው ነገር የለም። የሰውን ሁኔታ አይቶ ኢየሱስ ደግሞ ምን አለ? እኔ ደግሞ ህይወት እንዲሆንላችሁ እንዲበዛላችሁ ለዚህ ደግሞ ምን ብያለሁ አለ? መጥቻለሁ። ስለዚህ ኢየሱስ ቤታችን ገብቶ ህይወት ነው የሚሆንልን፣ ነፃ ነው የሚያወጣ። በጣ አስተውሳለሁ አንድ ጊዜ ገና ካቶሊክ ውስጥም ሆነ እንደዚህ አይነት አንተ እንዳልከው አንድ ቤተሰብ ውስጥ ምን ሆነ መሰለ ወንጌል ሲመሰክሩ ገና ጌታ ተቀበሉ የተቀበሉም ናቸው አራዲሶች ናቸው ግን ያ ወንጌልን መሰክራለን ወንጌልን እንጫወታለንና ሞጆ አካባቢ ነው ከዛ ልጅ ታሟል አባት ታሟል እና ልጅ መስዋዕት ካልተሰዋ ተብሎ በጥንቆላ እንትን ላይ በፍርሃት ላይ ነበሩ ይሁን ሐምሌ ወር ነው እንደዚህ ይሁን አላቀምና እና ፍርሃት ላይ ይሄ ይመጣብናል እና ይሄ ልጅ ይሄን ለሰው ተብሏል ደግሞ ተምሯል ከዛ በኋላ ነገሯቸው ወንጌልን ሰበኩ ገና በጌታ ልጅ ይሁንና ወጣቶች ናቸው እና የጌታ ነገር ስለገባቸው ኦቶሪቲያቸው ስለገባቸው በእነሱ ውስጥ የነበረው መንፈስ ቅዱስ ስለገባቸው ሰበኳቸው የዛን ቀን ሞት የታወጀበት ልጅ አይሰዋም እንግዲህ እንደዚህ ያለ እና እስከዚህ ድረስ ነው ሰይጣን እና አባቲየውም ጸልዩለት ተነስተ እንዲመላለስ ለነሱ ድፍረት ሲሉ የዛን ቀን ማታ ሄዱ እግዚአብሔር ይመስገን ከዛ ከጥቂት ቀናት በኋላ ሲያዩ አባቲየውም ተመልሶ ስራውን እየሰራ ነው ልጁን በጤና አልፈዋል ፋሚሊው እንዳለ በጌታ ያላቸው እምነት ሙሉ ሆኗል እና ሰይጣን ይሄ ያባት የእናት ይሄ ነገር ተደርጓል የሚለው አንዱ ዛቻው ማታለያ ኃይሉ እዚህ ጋር ነው ያለው አንዱ ሽንገላው ማለት ሽንገላው እንደዚህ ያለ ነው የሚሸነግለው ግን አንድ ጊዜ ሰው በክርስቶስ ኢየሱስ ሲሆን የእግዚአብሔር ኃይል በእሱ ውስጥ አለ የክርስቶስ ኢየሱስ ኦቶሪቲ እሱ አለ ስለዚህ ሰይጣንን እንደ እኩያው ሳይሆን እንደ ውሻ ይቃወመዋል ውሻ ይገስጸዋል ምንም እንትን አይኖረው እና ይሄ ዛሬ አሁን ያመነ ሰው አሁኑኑ ይሄ እውነት ሲበራለት አሁኑኑ ሲገባው ኦፍኮርስ በዚህ ስልጣንና ኃይል ይመላለሳል ስለዚህ ያለ የምስራች በየማወራው የምናመልከው ጌታ የማይተው ጌታ የሚያስተምር ጌታ ነው ጌታ ይባረክ ስለዚህ በክርስቶስ ኢየሱስ ላይ ቆማቸው አሁን ሰው አሁኑኑ በአንድ ደቂቃ በአንድ ሰከንድ ውስጥ ሺፍት አድርጎ አሁን ይሄ ምን እናገረውን እውነት ቆሞ ሰይጣን አንተ በእኔ ላይ አንዳች ልታረጋችልም በኢየሱስ ክርስቶስ በሞቱና በትንሳኤው ድል ነስተዋል አለቅነት ከአንተ ላይ ተገፈዋል አንተ የወደክን አንተ የተሸነፍክን በእኔ ውስጥ ያለው በአለም ካለው ይበልጣል በክርስቶስ ኢየሱስም ይሄንን አዛለው ካለ ማለት ነው አዛጅ የነበረው በፍጥነት ያው ወደ ታዛዥነት ይቀየራል ያስ ያስ ዲያብሎስን ተቃውሞት ከእናንተ ይሸሻል ስለሚል አውቀንና አምነን ስንቃወም የዲያብሎስ መሸሽ ምንም ጥርጥር የለው ነው አጋንንቶች ስለታዘዙላችሁ ይሄንን ሁሉ እኮ እንደ ትልቅ ደስታ አትቆጣሩት ቆን ያላችሁ ማለት አሁን አጋንንትን መቃወም ወይም ከኛ መሸሽ ወይ አጋንንትን ማውጣት ትልቅ ደስታ ይልቁኑ ስማችሁ በህይወት መስገብ ስለተጻፈ አንተ የዘላለም ህይወት ካገኘ ሰይጣን በጣም ቀደም ስንጫውት ሽንገላ ጋር ነው የቆም ነው የሰይጣን ያለው ስትራቴጂ አንዱ በቃ ሽንገላው ነው ጳውሎስም እዚህ ጋር በደንብ አሳይቶናል ወደሱ ከመምጣታችን በፊት እንዲያነሳልን ነገር ነበር እቺ ኢግኖራንስ የምትባል አለማወቅ እና ከዛ ጋር ተያይዞ አንድ ብታነሳልኝ ደስ የሚለኝ ነገር አለ ስታስተምር የሰማሁት ቴስቲሞኒ ለምሳሌ እናንተ 22 አካባቢ ስታገለግሉ የነበረ ልጅ እና በአካባቢ ከነበረ የመንፈስ ተጽዕኖ አንጻር ነፃ የወጣ እና እሱን ትንሽ አንሳልኝ የግቢው ጣባቂ ነው እና ዛ አካባቢ ያው ጠንቋዮች አሉ። እንግዲህ አንዱ ሰይጣን ውሸቱ ምንድነው? ራሱን ኃያል ያረጋል። ዝም ብሎ በቃ ኃያለኛ ሰይጣን አለ። እዚ አካባቢ ብዙ እንትኖች አሉ። ምናምን ይባላል። ግን ማወቅ ያለብን አይደለም አሁን ቸርች ኤቭሪዌር ያለችበት ጊዜ አይደለም ቤተክርስቲያን በሚዲያ ላይ ብዙ እየታወጀባል። ያኔ እኮ ኢየሱስ ክርስቶስ ከሙታን ተነስቶ ለደቀ መዛሙርቱ ሂድ ወደ ዓለም ሁሉ እኮ ሲል እኮ ምንም ዓለም ሁሉ ቸርች ባልነበረችበት ክፋት ጥንቆላ አመጽር ክፋት ይሄ ስንት በነበረበት ግን ምንድነው እሱ የነበራቸውን ነገር አውቀዋል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ተቀበላል በኢየሩሳሌም ስለዚህ ኦቶሪቲያቸውን አውቀዋል የኢየሱስን ስም ኃይል አውቀዋል ፖዚሽናቸውን አውቀዋል ስለዚህ ኤቭሪዌር ሄዶ እንግዲህ አንድ ከተማ ሲገቡ ብዙ የጨለማ ስራ ነው ያለው ግን የሚያውቁት የወንጌልን ኃይል ያለው እኛ ጋር ያለው የወንጌልን ኃይል ነው ማወቅ ያለብን እኔ ውስጥ ያለውን የመንፈስ ቅዱስን ኃይል ነው ማወቅ ያለብን እና ስለዚህ እዛ ሰፈር ስንገባ ያው የኮምፓውንድ ወይ ግቢው ጣባቂ
እኛም እየሰማነው ጥንቆላዎች አለ ምናምን እና ከዛ አንድ የጸሎት ቃል ላይ ነው ጸልዩልኝ ብሎ ሲንበረከክ ምንድነው አልኩትና እዚህ አካባቢ አጋንንቶች ስላሉ ብዙ ጥንቆላዎች አሉና ሌሊት እየመጡ ይዋጉኛል በጣም ነው ይዋጉኛል ከሰነ ነው ታዲያ ለዚህ ተንበርክከኛ መጸለያችን አይደለም ለዚህኛው አንተ በክርስቶስ ኢየሱስ ያለህን ኦቶሪቲ ማውቀህ ነው ፖዚሽንን ማውቀህ አንተ አሁን ከነሱ በላይ ከፍ ብለሃል ብለን ስለ ኢየሱስ ስምና በክርስቶስ ኢየሱስ ስም እንዴት መቃወም እንዳለበት ነገር ነው the next week ተገናኘን ከዛ በኋላ ተቃወምኳቸው ግን አለኝ እና ብዙ ናቸው አሁንም የሆነ ኮንፊደንስ እንደሚያስፈልግ ከዛ በኋላ ቆይ ብለን በደም ጊዜ ወሰደ ስለዚህ ውሻን ውጣ እንደምትለው ነው አጋንንትን መቅቆ ያ አይደለም እንደገና ይርቁ ያሞች ድብድብ አይደለም እሱ ሊያስወጣኝ ሊላውጣ አይደለም የማይነቃነቅ የተደላደለ ኦቶሪቲ ላይ ቆመን እንደሚሄድ ደግሞ አምነንና አውቀን ተረርተን ነው ምንገሰጸው በሚለው ጌታ ይባረክ next week ግን ስመጣ በቃ ልጅ ረጅም እናው ጌታ ይባረክ አርባ አለ ሃሌሉያ ሃሌሉያ ሁሉንም አባረርኳቸው ያ ሚገርም ነው ደስ ይላል በጣም ኢየሱስ ክርስቶስ ስለዚህ ይሄ አሁን ኢሹአችን ሊሆን አይገባም አይገባም ያስ በጣም እንደሚመለከቱ ሰይጣን በሌሊት ይመጣብኛል ጭራቅ መጥቶ ሃሌሉያ ይሄ ምንም አሁን እኛን የሚመጥነን አይደለም ገባባለ ባለን ኦቶሪቲ ቆመንና ተደላለን ልንቃወመው ይገባል ምክንያቱም እባቡና ጊንጡን ትረቆ ዘንድ በጠላት አይኑ ላይ ስልጣን ሰጥቻቸዋለሁ የሚጎዳችሁም የለም ስለሚል ስለ ስትራቴጂው ያወራን ነው ስትራቴጂው ሽንገላው ነው ያለው አቅም ውሸት ብቻ ነው እና እሱን ነው እንድንቃወምም በደንብ ጳውሎስ እየነገረን ያለውና ግን ከዚህ ጋር አያይዤ ባነሳልህ ደስ የሚል ነገር አለ የውጊያ አስፈላጊነት ፖልም እዚህ ጋር የሚነገረን ነገር አለና ሶ ታዲያ እዚህ ጋር በቀረውስ ብሎ ፖል ሲጀምር የውጊያ አስፈላጊነት ምንድነው ሊነገረን የፈለገው እሱ መጽሐፍ ቅዱስ በሚያሳየን መልኩ ማየት አለብን እግዚአብሔር ቃል ምክንያቱም ሰይጣን አሁን እኔና አንተ ጋር ሌሊት ስለማይመጣ ጭራቅ መስሎ ስለማይመጣ ጥጥፍራ አስረዝሞ ስለማይመጣ ኦቶሪቲያችን ስላወቀን ፖዚሽናችን ስላወቀን በጌታ በኢየሱስ ስም ብለን ስንቃወሙ የሚደርስበትን ነገር ስለሚያቅ ያው ልክ መጀመሪያ ላይ እና አዳምና እና ሔዋንም ኃይል ስለማያዋጣው አውቆ ነው ከባባ ሆኖ በጣም ለስላሳ በሆነ ቋንቋ የሚያስብ ሆኖ ኮንሰርንድ ሆኖ አፕሮች ያረጋውና አታክ ያረጋው ልክ ኢየሱስ ክርስቶስም ጋር እየተደባደበ አይደለም የመጣው በሐሳብ ነው ላከበት ኤግዛሚንሊሽ ኮሆንክ እስቲ ሄን እንደንጋይ ወደ እንጀራ እንደገናም ደግሞ እስቲ አንተ ኤግዛሚንሊሽ ኮሆንክ ከዚህ ተራራ ራስ ነው አንተ ኤግዛሚንሊሽ ኮሆንክ የሁሉ ሰጣለው እና ስገድልኝ ሰጣለሁ ስለዚህ የሚመጣበት ስትራቴጂ አለው እና እግዚአብሔር ቃል ደግሞ ሰይጣን ዋንስ ደግሞ ፖዚሽናችን ከያዘን በኋላ ካወቀን በኋላ በምን ስትራቴጂ ስቲል እንደሚመጣም ደግሞ ቃሉ ይነግረናል ራሱ ይነግረናል ያ ያ በምን ሁኔታ ማየት እንዳለብን በምን ሁኔታ ኤክስፔክት ማድረግ እንዳለብን እንዴት ሪኮግናይዝ ማድረግ እንዳለብን እንዴት መለየት እንዳለብን እንዴት አሁን ኦፕሬት እንደሚያደርግ ስለዚህ አሁን ሰይጣን ከነገሮች ጀርባ ሆኖ ነው የሚሰራው ያ ስትሮንግ ሆልድ ወይ ምሽጎች አሉት ከጀርባ ሆኖ የሚሰራባቸው የሚንቀሳቀስባቸው አሉና ኤፌሶን ምዕራፍ 6 ላይ የዲያ ሎስን ሽንገላ ሲል ከተለያየው አንጻር እንግዲህ አሁን ማይንድ ላይ አእምሮ ላይ እኛን አማኞችን በተመለከተ እኛ ላይ የሚንቀሳቀስበት እንትን አለ ሁለተኛ ቆሮንቶስ ምዕራፍ 10ም ስለ እግዚአብሔር ዕቃ ጦር ያነሳና ስለ እግዚአብሔር ዕቃ ጦር አንስቶ በምን እንደሆነ ስቲል እሱም ግልጽ ያደርጋል ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ጀምሮ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋ የጦርቃችን ስጋዊ አይደለም ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ምንድነው የምሽግ ስንል የሰውንም ሐሳብ በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናረጋለን እናፈርሳለን ምሽግ ብሎ ወደ ምንድነው የሚመጣው የሰው ሐሳብ የሰው ዕውቀት ከምን ጋር ማይሄድ ከእግዚአብሔር ዕውቀት ጋር ማይሄድ ከምን ጋር ማይሄድ ከእግዚአብሔር ሐሳብ ጋር ከእግዚአብሔር ሐሳብ ጋር ከመሄድ ሐሳቦች ሁሉ ጀርባ ሆኖ ይሰራል ከእግዚአብሔር ዕውቀት ጋር አብሮ ከመሄዱ ዕውቀቶች ሁሉ ጀርባ ሆኖ ሰይጣን ኦፕሬት ያደርጋል ከዛም በኋላ ኤፌሶን ስቲል ምዕራፍ 6 ሲናገር ይሄንን
መገደላችንን ቁጥር 13ም ላይ ስለዚህ በክፉ ቃል ለማቆም ይላል ያ በክፉ ቃል ለማቆም ሁሉንም ፈጽማችሁ ለማቆም እንድትችሉ ይላል ስለዚህ ክፉ ቃል ኤኒ ሴንስ መጥፎ ዜናዎች ምንሰማበት መጥፎ ሪፖርቶች ምንሰማበት አንዳንድ ያለፍንባቸው ቻሌንጆች አሉ እግዚአብሔር ቃል ሲያስቀምጠው በውሃውስ ባለፈ ጊዜ ይላል ስለዚህ በውሃውስ ምናልፈበት ጊዜ አለ የምስራቹ ግን ምንድነው እኔ ከአንተ ጋር ሆናለሁ ውሃው ያሰጥምህም አይደለም በእሳት ውስጥ ባለፈ ጊዜ ይላል ሁሉም ሰው ያልፋል ካለፍክ አይደለም ይለው ባለፈ ነው ይለው ቻሌንጆች አሉ አንዳንድ ጊዜ በትዳራችን አንዳንድ ጊዜ በፋይናንሳችን አንዳንድ ጊዜ በአገልግሎታችን በተለያዩ ሁኔታዎች ከጤነታችን ጋር በተገናኘ በዛ ጊዜ ግን እሳቷ ያቃጠለም ወላፈንም እንኳን አይደርስብም ይላል ግን ማለፍ አለ ስለዚህ ክፉ ቀን ምናልፍባቸው ቻሌንጆች ከነኛ ጀርባ ሆኖ ስቲል ሰይጣን ይሰራልና ያው መታጠቅ አለብን የእግዚአብሔር እቃ ጦር ማንሳት አለብን ከዛም ደግሞ ቁጥር 16 ላይ ደግሞ በሁሉም ላይ ጨምራችሁ የሚንበለብሉትን የክፉ ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላልና ስለዚህ የሚወረወሩብን ነገሮች አሉ አሁን ያው ወደዚህ ወደ መንፈሳዊ መጋደል ጋር ስንመጣ ለሐሳብ ምን ሰጠው ቫልዩ ለየት ይላል አቅልለን አናየው ያ አቅልለን አናየው የሚያመጣው ዲስትራክሽን ቃላ ላይ አይደለም ጥፋቱ ቃላ ከብዙ አንግል ከብዙ ግን አሁን ምንድነው ኢን ጀነራል መጋደላችን ወቅ ፋይት አለን ፋይታችን ከአበበ ከሳምሶን ከሰለሞን ጋር አይደለም አንዳይ ሰይጣን ሰዎችን ይጠቀማል ኦፍኮርስ ይጠቀማል ሁኔታዎችንም ይጠቀማል አለቆችን ይጠቀማል የተለያዩ ግን ምንድነው ማረግ ያለብን ነው የሚለው ከማ ጋር እንደሆነ ማወቅ አለብን ከማ ጋር ከሆነ ካወቅን እንደየሚመጣው አይነት የጦርቃችን አንቀሳቅሰን ከሰውየው ጋር ሳይሆን ከመንፈሳዊ በመንፈሳዊ ዓለም እየሰራ ካለው ከክፉ ጋር ዲል ማረግ አለብን ያን ማፍረስ አለብን ነው የጳውሎስ መልእክት ተስላ ስለዚህ ሐሳብ ላይ ያለን ነገር ለማፍረስ የውጊያችን ዓላማ ሲቀጥል ደግሞ ክፉ ቃል ሊመጣ ይችላል በዛ በሚመጣ ክፉ ቃል ላይ ግን ጸንተን መቆም እንድንችል ከነዚህ አንግል ነው ውጊያ አለ የሚለውና እዚህ ጋር ተነሳልኝ በጣም ደስ የሚለኝ ነገር አለ ለምሳሌ ዕብራውያንም ላይ 11:3 ላይ የሚናገረው ነገር አለ ለምሳሌ ይሄ የምናየው ከማይታየው ዓለም እንደሆነ እና ከዛ ጋር ሌላ ነገር እንዳለ ያሳያልና እዚህ ጋር ደግሞ ጳውሎስ ውጊያችን ከደምና ከስጋ ጋር አይደለም ብሎ የሚያስቀምጠው ነገር አለና እነዚህ ነገሮች ሳይ እኔ አንድ ነገር አየው ለምሳሌ አንዳንድ ጊዜ ከሰዎች ጋር ጣብ ክርክር ውስጥ የምትገባባቸው ጉዳዮች ይገጥመዋል አንዳንድ ጊዜ በሁኔታዎችም ክፉ ቀን ለምሳሌ በሚንላቸውም ሁኔታዎች ከጀርባ ሌላ ነገር እንዳለም ያሳይህ ነገር አለና ስለ መንፈሳዊ ዓለም ከተነጋገን ራሱ እግዚአብሔር ምንድነው መንፈስ ነው ይሄ ጉዞ ዓለም የመንፈሳዊ ዓለም መገለጫ ነው ስለዚህ የማይታየው የሚታየው ከማይታየው መጥቷል ስቲል በመድር ላይ አሁን እየተካናወኑ እየተገለጡ ያሉ ነገሮች መንፈሳዊ ዓለም ላይ እየተከሄዱ ያሉ ነገሮች ናቸው እየተገለጡ ያሉ መልካምም ይሁን ክፉም ይሁን ማለት ነው ስለዚህ የክፉ በመንፈሳዊ ዓለም ላይ በሰው አእምሮ ላይ የሚጨርሰው ነገር ማኒፌስት ያደርጋል እግዚአብሔር ደግሞ መቅደሱ አይደለም በእኛ ደግሞ እግዚአብሔር የሚሰራው እኛ ግን ያው ሰው ልዩ የሚያረገው ሰው በዚህ ስጋ ውስጥ ይኖራል እንጂ ሰው ስጋ አይደለም ሰው ሁለንተና ጋር ስንመጣ ስለመንፈስ ስለነፍስ ስለስጋ ለመለየት ያለብን የሚጠቅመን ለዚህ ነው ይሄ ማኒፌስት የምናረግበት ቦዲያችን ነው ሰው በእግዚአብሔር መልክና ምሳሌ መንፈስ ሆኖ የተፈጠረ አእምሮ ያለው ወይም ነፍስ ያለው በሰውነት ውስጥ የሚኖር ነው ከእግዚአብሔር ተወልጃለሁ ከመንፈሳዊ ዓለም ጋር ዲል ማድረግ የምንችለን መንፈሳዊ ዓለም ላይ መናፍስት አይደለም ርኩሳን መናፍስት እነሱ ላይ መናገር ምንችለን እና ከዚህ ሰውነት እኮ ይሄ ሰውነት እኮ ልቀበል እኮ አለ ራሱ ይችላል ይቆም ያ እና ስለዚህ መንፈስ ከመሆነው ከእግዚአብሔር ጋር ኮሙኒኬት ማድረግ ምንችለን ከመንፈሳዊ ቢንግስ ጋር ደግሞ ኮሙኒኬት ማድረግ ምንችለን ለዛም ነው ደግሞ አጋንንትን እናወጣው ዲል እናረጋው ስለዚህ መንፈሳዊ እንደሆነ ውጊያ ከተረዳን መንፈሳዊ ዓለም እንዳለ ካወቅን ይሄ ሰውነት ይሄ መገለጫ እዚህ ያለው ነገር መገለጫ እንደሆነ ካወቅን ኦፍ ኮርስ ከአበበ ጋር አልደባደብም ከአበበሽ ጋር አልደባደብም መጋደሌ ከሱ ጋር አይደለም ምክንያቱም ጴጥሮስን አምጣው ኢየሱስ ክርስቶስ ሰዎች ምን ይሉኛል ሲሉ የተለያየ ሲሉ አንተ ክርስቶስ የእግዚአብሔር ልጅ ነህ አለው ማለት ነው በጣም በጣም ይገርማል ይሄ የሰማይ አባቴ ገልጦልህ ነው አለ ማን ገልጦልህ ይሄ የስጋና ደም አይደለም ኢየሱስ የሚያየው ነገሮችን ከስፕሪቹዋል አንግል አባቴ ገልጦልህ ነው አለ
እሱ ጴጥሮስ ወረድ ብሎ ቀጥሎ ከዛ በኋላ ወደ ሞት መሄድ እንዳለበት ስቅላት እንዳለው ደግሞ ኢየሱስ ሲናገር እሱ ደግሞ በፍጹም አይሆንብህም አለ። አሁን ደግሞ ኢየሱስ ደግሞ ሂድ አንተ ሰይጣን የሰውን እንጂ እግዚአብሔር ነገር ምን አትልም አታስብም አለ። ስለዚህ ዲል ያረጋ ያለው ከማጋር ነው ኢየሱስ አየ ለየው። ስለዚህ ጴጥሮስን ይዞት ቀጥሏል ቀጥሏል ግን እዛ ተጠቅሞ በዛ ሐሳብ ኮሙኒኬት ያረገ ሌላ አካል ነበር። ስለዚህ እኔም ሲሄድ ትላንትና ጠልቶኝ የነበረው ሰው የሚቀጥለው ቀን ሲወደኝ ያለች ስፒሪቹዋሊ ዲል አርገ ዛሬ ሲወደህ የነበረው ሰው ሌላ ነገር ኮሙኒኬት ተደርጎ ከስፒሪቹዋል ወልድ ነገ ደግሞ ሌላ ሊጣላው ነው። ስለዚህ ከማጋር ነው በኋላኛን ዲል ማድረግ ያለብን ስንል ከመንፈሳዊ ከበስተጀርባ ሆኖ ከሚሰራ ጋር ዲል ማድረግ ያለብን ነገር አለ። ስትሮንግ ሆልድ የሚሆነውን ደግሞ ማፍረስ እንዳለብን እና ሐዋርያ ጳውሎስ መጋደላችን ከስጋና ከደም ጋር አይደለም እና ማንን ማየት እንዳለብን ልክ እንደንትን ሆኖ ቴሌቪዥን ላይ ገባዋለኝ የሚያናድደኝ ሰው ካለ ሄጄ ቴሌቪዥኑን አልሰብረውም ሰውየውን አላገኘሁትም ቴሌቪዥኑን ከሰበጥኩ እኔው ራሴ አውጥቼ ገዛው እቃ ነው በጣም ከስረው በጣም ገባዋለኝ። ያንንም በማድረግ ስቲል ሶሉሽን እኮ አላገኘሁም ያ ሰውዬ ስቲል አለ የሆነ ቦታ ላይ። ስለዚህ ዲል ማድረግ አለብኝ እዚህ ቲቪ ላይ ከማየው ሳይሆን ከሪሉ ጋር ዲል ማድረግ አለብኝ ካልሆነ ግን ክስረት ነው። ስለዚህ ወንድሜ ላይ መነሳት ክስረት ነው ወንድሜን ማፍረስ ማለት ስቲል አላገኘሁትም ጣላት ይቀጥላል። ስለዚህ መጋደላችን ከማጋር እንደሆነ አይተን ለዛ መስጠት ያለብንን መንፈሳዊ ምላሽ አለ። እዚህ ጋር ያይዘብታነሳልኝ ደስ የሚለኝ ነገር አለ። ለምሳሌ ቤተክርስቲያናትን ከፋፍሎ አንተም ስትናገር ሰምቻ አቃለው። ለምሳሌ አንዳንድ ቤተክርስቲያናት እንደ ሬስቶራንት አይነት ናቸው ጥሩ ምግብ አላቸው ሰዎች መጥተው ይመገቡባቸዋል። አንዳንድ ቤተክርስቲያናት ደግሞ ልክ እንደ ሆስፒታል ሰዎች መጥተው ካገኛቸው በሽታ ሊሆን ይችላል የተለያየ ነገር ተፈውሰው የሚሄዱባቸው። ነገር ግን የቤተክርስቲያን መልክ እንደዛ መሆን የለበትም የሚል መሰለኝ ሐሳቡና እስቲ እሱን በደንብ ዲፋይን አድርግልኝ። ያው መንፈሱ ምንድነው ኤፌሶን ምዕራፍ 6 ላይ ሲናገር መጋደል አለ ስለሚል መጋደል ደግሞ የምር ነው ጨዋታ ጌም አይደለም። ስልካችን ላይ አንድ አፕ ይዘን ምን ጨዋታው ሳይሆን የምር ሪል ነው በጣም። እንዲሁም ባለፈው ብለህ ነበር ለምሳሌ መጋደል ማጣቆ ከሆነ በደም ትንሽ የፋይት ነገር እዩ አውላችሁ ያው ይሄንን በሚጽፉበት ወቅት የነበሩ ፋይቶች አሉ በሮምም ይሁን ከግሪክም የመጣው ይሁን ይሄ የመፋለጥ ነው አሁን የመጥረቢያ ይዘው ይገባሉ ማለትም ማለት ከመጨራረስ ድረስ የሚደርሱበት ፋይት ነውና ስለዚህ አሁንም እዚህ ጳውሎስ ፋይት ሲል በወቅቱ ይገባቸው የሚያውቁት አንደ ፋይት ኢዝ ፋይት ያ ምናቀው እዚህ ጦርነት ነው እንጂ ጨዋታ የለም በክላሽ ጨዋታ የለም የህይወት ጉዳይ ነው። እና እዚህም ጋር ጳውሎስ የኛን ላይፍ ሲያስቀምጠው እዚህ how to walk የሚለው ላይ how to walk there is still devil ስትራቴጂ ሰርቶ ምሽግ ሰርቶ አታክ ለማድረግ ከሩጫችን ከተሰጠን ተልእኮ ሰላማችንን ለማወክ ስቲል ኦፕሬት የሚያረጋል። እሱም ምንድነው አሁን ስትሮንግ ሆልድ የሆነበትን ምሽሸግበትን ይሄ ኢግኖራንስን ወይ አለማወቅን ይሄ ሐሳቦችን ነገሮች እያፈረስን ሜድ እና የእግዚአብሔር ቃጦር አንሱ ልበሱ ነው የሚለው። ስለዚህ ላይፋችን እንዴት ይመስላል ሲል የሆነ ቢች ዳር ላይ እንዳለን አይነት ላይፍ አይደለም ያስቀምጠው ዘና ምንልበት እንደዛ አይደለም ያስቀምጠው። እና በቁምጣ በስሊፐር በኮፊያ በመነጽር አይነት ሳይሆን በቃ ጳውሎስ ኮለት ኢሞቴዎስ ይሏል ፋይት ዘ ጉድ ፋይት ኦፍ መልካሙን የእምነትን ገድል ተጋደል ይሏል። ያው ለምንድነው መልካሙ ገድል ኢን ክራይስት ያለቀ ስለሆነ ስለተጠናቀቀ ኤቭሪቲንግ ለህይወትና እግዚአብሔር ለምሰል የሚሆነው ሁሉ ስለተሰጠን እግዚአብሔር የጦር ቃውን ስለሰጠን ስለዚህ በዚህ በቪክቶሪ መመላለስ እንችላለን። እና ኦፍ ኮርስ ራሳችንም ቅዱሳንም ማስተጣቀ አለብን ነው ሐሳቡ ኢትዮጵያ መሆን አለብን። ሐዋርያት ነቢያት ወንጌል ሰባኪዎች እረኞች አስተማሪዎች ለምንድነው የሰጡት ሲባል ኤፌሶን 4 ላይ ቅዱሳንን ለአገልግሎት ስራ ለማዘጋጀት ይላል እና ኢኩፕ ለማድረግ ትሬን ለማድረግ የክርስቶስ አካል ፍጹም እንዲሆን። ስለዚህ ከሱ አንጻር አየህ ያው ቤተክርስቲያን አንዳንድ ጊዜ ትምህርት መማር ጥሩ ነው እሱ ልክ እንደምንድነው እንደ አንድ ሬስቶራንት ጥሩ ምግብ መብላት በምግብ ኢንጆይ ማድረግ በራሱ ጥሩ ቢሆንም ግን ሙሉ አይደለም ነው።
ሆስፒታልም በራሱ ጥሩ ነው መታከም ይሄ ቸርች ሄዶ ተጸለመፎስ መጻሞታስ የሰጋም ይሁን የነፍስም ያመህንተን ብለ ተጽናንተ መመለስ እሱም ጥሩ ቢሆንም ግን የመጨረሻው አይደለም ነው ቤተክርስቲያን እንደምንድናት ነው ያው እንደ ሚሊተሪ ቤት ካምፕስ ተመለከት እዛ ውስጥ ምግብ እኮ አለ ይበላል ግን መብላት መጨረሻ አይደለም ተበሉ በኋላ መዝመት አለ ሆስፒታል አለ ዶክተር ኃይሎች ሆስፒታል አላችሁ ተጠቀማለህ ግን ከዛ በኋላ ወዴት ነው አልቲሊ ወደ ዘመቻው ወደዛ ነው እና ኢኩፕድ መሆን አለብን ነው መታጠቅ አለብን ነው እዚህ ጋር የእግዚአብሔር እቃ ጦር ምናነሳው እኛ ፕሮቴክትድ ለመሆን ሌሎችንም ደግሞ ለመታደግ ነው ተልኳችን ሂዱ ነው ስለዚህ ከዚህ አንጻር ይሄ የሰራዊት መንፈስ ያስፈልጋል ይሄ ሲጀምር ማይተዋል ቁጥር ሰላይ እንግሊዝ በቀሮስ በጌታና በኃይሎች ልጅ ምን ያላችሁ የበረታችሁ ስለዚህ ስትሮንግ መሆን ያስፈልጋል ኢን ስፒሪት በአቲቲዩድ ስትሮንግ ሆነን እንመላለሰው ጉዞ ነው የክርስቲያን ቁጥር 11 ላይ የእግዚአብሔር ቃጦር የሚለው አለ አንተ ደጋግመህ አሁን ያነሳ ሳህልነ ስለ እግዚአብሔር ቃጦርና ምን ለማለት ፈልጎ ነው እግዚአብሔር እግዚአብሔር ቃጦር ሲል ቃጦር የእግዚአብሔር ቃጦር ስለ ዌፐን ነው የሚያወራው ስለዚህ ዌፐንስ የዘመኑ የጦር ቃዎች እናቃለን ታንክ ሽጉጥ ክላሽ ይሄ እንግዲህ ኤርክራፍቱ ስትመጣ ሄሊኮፕተር ይሁን የጦርነት እንትኑ ያው አንድ አገር ለምንድን ነው የሚጠቀመው እነኚህን ስትል ራሱንም ለመጠበቅ ወረራም ካስፈለገ ወረራ ለማካሄድ ጠላቱ ላይ ችግር ለመፍጠር ራሱን ደግሞ ፕሮቴክት ለማድረግ እንደዚሁ ደግሞ ስፒሪቹዋሊ ላይም የጦር እቃ አለ ዌፐንስ አሉ እነኚህ አይኖቻችን ከተከፈቱ ምንድን ነው መንፈሳዊ ዓለም ላይ የሚፈጥሩት አደጋ አለ ያ ችግር አለ ሰይጣን ያለው ስትሮንግ ሆልድ አለ ምሽጎች እነኛን ምሽጎች እምናፈርሰው በዚህ እግዚአብሔር ቃል ጦር ነው ስለዚህ ዌፐንስ ናቸው ስፒሪቹዋል ዌፐንስ ናቸው ዲቫይን ዌፐንስ ወይም ደግሞ የእግዚአብሔር ቃል ጦር ሲል ሜድ ኢን ቻይና አለ ሜድ ኢን ዩኤስኤ አለ ይሄ ደግሞ ሜድ ኢን ጎድ ዋው ደስ ይላል ተሰጥቷችኋል ነው አንሱ እናንተ ጋር አለ ያው 1 2 3 ላይ ስለ ተሰጠን ይናገራል እሱ ደግሞ አሁን በሉ እንደ ዌፐን እሱ ምን ታረጉታላችሁ ታነሱታላችሁ ስለዚህ ቪክቶሪያችንን ሴኩር ምናረገው ወይም ቪክቶሪያችን ድላችን ኤክሰርሳይዝ ምናረገው ዴይሊ በየቀኑ ማለት ነው ዛሬ ሰኞ ማክሰኞ ሮብ ሐሙስ እነኚህ ነገሮች ምን ማረጋ አለብን ማንሳት አለብን ስለዚህ እነኚህ የጦር እቃ ይዘን ሰይጣን እኛ ጋር ፋንታ ያገኘ ማለት መንፈሳዊ ተጋድሎ እንዳለ አይተናል የጠላት ትልቁ ስትራቴጂው ሽንገላው እንደሆነ ሐሳብ ውሸቱ እንደሆነ አይተናል እንደገና ምሽግ ደሞ አርጎ የሚሰራው ሐሳብ እንደሆነና ያንን ከሐሳብ ጀርባ ሆኖ እንደሚሰራ አይተናልና ሌላ ደሞ መጋደላችን ከደምና ከስጋ ከሰዎች ጋር ሳይሆን ከዛ ጀርባ ካለ ካለቆች ከስልጣናት ሌላ ከሌላው ጋር መጋደል እንዳለብን በአግባቡ አይተናልና ጥቂት ጊዜ ወስደን ብናይ አሁን ደስ የሚለኝ ስለ ጦር እቃዎቹ ነው በዝርዝር ባናያቸውም ለሐሳባቸው አስተን ብንጫውት ደስ ይለኛል ግን ካለን ጊዜ አንጻር እሱን ሳምንት ብናደርገው ደስ ይለኛል ተመልካቾቻችንም ሳምንት በዚህ ሰዓት አግኝተውን ሪሊ ደሞ ይሄ መጋደል ካለ እንዴት እንጋደል የሚለውን ቢሰሙን በጣም አመሰግናለሁ ፓስተር በጣም ቴንክ ዩ ከፓስተር ገኔ ጋር ያረግነው ቆይታ በዚህ አላበቃም ሳምንት ተመለሰን እንገናኝና ሪሊ መጋደል ካለ መንፈሳዊ ተጋድሎ ካለና እንደ ሰራዊት ደግሞ መኖር ካለብን ታዲያ እንዴት ነው መጋደል ያለብን የሚለውን ከዚህ ከኤፌሶን 6:10 ተነስተን ደግሞ አንዳንድ ሐሳቦችን እያነሳን እንጫወታለን ሳምንት በዚህ ሰዓት ላይ እናገኛቸዋለን አዝጋቸው የማቀርብላችሁ አቤት አደለ እኔን ከአዲስ አበባ እስከ ሳምንት መልካም ሳምንት